ስነኮር ዳዊት አሉ፣ እነ ዘውዱሾ፣ አቶ ግርማ እምላሉ አይቻለው እና እድል ንስጣቸው። በጣም አጠር አድርጋችሁ ሰዎች ከመውጣታቸው በፊት ከይቅርታ ጋር። እሺ አምባሳደር ጃምቦ፣ እሺ። በዚህ አጋጣሚ ክብራ ሸባት እሷን ብናሰናብት ጥሩ ይመስለኛል። ኦኬ፣ ምናልባት ጥያቄው ለእሷም ሊሆን ስለሚችል ከሚል ነው አቶ አለባቸው እና እድል። ኦኬ፣ ዋን ባይ ዋን ሰጥልኝ። ኦኬ፣ ኮርዳዊት ቀጥል። ከዛ በኋላ አቶ ዘውዱ ሾው ቀደመችን አስወርደን ነበረ። ሌላ ደግሞ አንድ ጋዜጠኛ ነበሩ መሰለኝ፣ እጃቸውን አውርደዋል። ለእሳቸው እድል ሰጣለሁኝ። ከዛ በኋላ ለፓስተር ሜርሲ በጣም ይቅርታ አድርግልን ቢቻል እሷን ባናቆያትና እሷ በጸሎት ብዘጋልን እና ከዛ ብንወያይ ምን ይመስላችኋል? ችግር የለም ዶክተር ካፕቴን። ቴንክዩ ፓስተር፣ እግዚአብሔር ያክብርልኝ። ቴንክዩ አይኖ ፕሮግራምሽን አቋርተሽ ነው የመጣሽው። ኮርዳዊት እንግዲህ ቀጥል፣ ለአንተ አጠር አድርገህ በጠየቅነው ፈቃድ መሰረት ተፈቅዶልሃል። ቀጥል። አሚዩት አድርጉት። አይቶታር አርገኖ ሆስት አርገኖ ነበረ ሚውት አልሆንም እያለ ነው። ራስን አንሚት አድርገው ኮርዳይት። ኦኬ፣ አሁን ማለት ለፊት እንዲል እሰማለሁ። ሰማ እሺ። በመጀመሪያ ለሁላችሁም እዚህ ለመጣችሁ እንግዶች መጀመሪያ የከበረ ሰላምታ ያቀረብኩኝ ሜሪ ክሪስማስ ብዬ ይጀምራለሁ። ዳዊት አንድ ጊዜ ዳዊት ይቅርታ አድርግልኝ። አቶ አለባቸው አክቹዋሊ ክብርት ዶክተር ሂሩት ስቲል አብረውን ያሉት፣ እባክህ እሳቸውን አሰናብትልኝ፣ እንደዚሁ ምድር ስታቸው። ዳዊት ከታላቅ ይቅርታ ጋር ነው እጃቸውን አውጥተዋል። ለእሳቸው እድል እንስጥና ወደ ዳዊት እንሄዳለን። አቶ አለባቸው እሳቸውንም አሰናብትልኝ። ካፕቴን አቢ ጥያቄው ለእሳቸው የሚሆን ስለሚችለእሳቸው ሆናል። እጃ አውጥተዋል ወይም እጃ አውጥተዋል እድል እንስታቸው ለእሳቸው መጀመሪያ። ችግር የለም ጥያቄው ይለቅና ይቆያሉ። በጣም ጥሩ። ኦኬ ዳዊት ቀጥል። እሺ አመሰግናለሁኝ ለተሰጠኝ እድል። እንግዲህ በመጀመሪያ ደረጃ ጠቅላላ የነበረው ነገር የነበሩት እንግዶችም ሚኒስትሮችም የተናገራችሁት ሀገራዊ ጉዳይ ላይ ትልቅ ዋጋ የተከፈለበት ነው። ዲያስፖራው እንደ አንድ ወታደር እንደ አንድ ጦረኛ ገብቶ ዋጋ የከፈለበት የተዋጋበት ነው። የህይወት ዋጋ ማስይዘንበት ነው የተወራረድበት። 724 ነው የሰራ ነው። ይሄ ድል ዝም ብሎ የመጣ ድል አይደለም። ብዙ የህይወት ውጣ ውረዶችን አሳልፈንበታል። በመጨረሻም ለዚህ ፍሬ በመብቃታችን የሁላችንም ፍሬ ስለሆነ እንኳን ደስ አላችሁ ነው የምለው። ከዚህ በኋላ የሚያታግልን ትግል አለ ብዬም አልገምትም። የጽዳት ዘመቻ ነው። ጽዳቱን ዘመቻ እንግዲህ እንዴት እናደርገዋለን የሚለውን በሂደት ነው የምናየው። እንግዲህ ከዚህ በመቀጠል ምንድን ነው እኔ አሁን ጠቅላላ ላላችሁ ኢትዮጵያ ውስጥ ላላችሁ ስልጣን ላይ ያላችሁ ሰዎች የምጠይቀው ነገር አንድ በራችሁን ክፈቱልን ነው። ብዙ በሮች እያንኳኳን ያለ ነው። በአብዛኛው በሮች ተዘግተዋል። ያ እንዲከፈትልን እንፈልጋለን። ለምሳሌ አሁን ይኸው የዲያስፖራው ወደ ሀገር ሲገባ ቅድም ካፕቴን አብይ አንስቶታል። እዚህ ሆነው ሀገር ቤት የማይገቡ ሰዎች አይሮፕላን ቲኬት ገንዘባቸውን ሁሉ እዛ ቦክስ ውስጥ በሰው እየላኩ እንዲገባላቸው ይፈልጋሉ። ያንን ቦክስ እንግዲህ በኢትዮጵያውያኖች አስርተን ሁለቱም ቦክሶች ተቀብለዋል። የሚረከቡን ሰዎች ነበር የምንፈልገው። አሁን የሚረከበን ስላገኘን ከልብ እናመሰግናለን። በእርግጥም ነው ይህን ገንዘብ ከ150,000 ብር በላይ ወጥቶበት የተሰራ ነው። ያ ገንዘብ እኛ ቁልፉ ራሱ ካዝናው በጠቅላይ ሚኒስትሩ እጅ እንዲገባልንና ተረክባችሁን ልታስረክቡልን ነው የምንፈልገው። ከዛ በኋላ ያለውን እንግዲህ እናንተ አመራሮች፣ የመንግስት አካላቶች ምን ታደርጉታላችሁ፣ እናንተ የምትወያዩት ይበናል። እኛ ዲያስፖራውን ማስተባበር ከዚህ ሄዶ የራሱን የማይሄደውም የሚሄደውም በዛ ቦክስ ውስጥ የራሱን እንዲያደርግ ነው ዋናው ዓላማችን። ሁለተኛው እንግዲህ እስካሁን ድረስ 12 ወር ሙሉ የኢትዮጵያን ሕዝብ በዓለም ላይ እያስተባበርን መንግስት በከፈተው አካውንት በጎተራ ባንክ ገንዘብ እያስገባልን ያለ ነው። ለዛም ደግሞ ያው ደከመን ሰለቸን ሳይል ሰው የጉሊት ነጋዴዎች ሳይቀር ከፍተኛ 1,000,000 ብር ገብቷል። እሱንም ሪፖርት አንድ አጋጣሚ ካለ የሚቀበለን ሰው ካለ ደስ ይለናል። እዚህ ጋር የምትረከቡን ሰዎች ካላችሁ፣ ምክንያቱም የሚያስገቡት ሰዎች በሙሉ ያስገቡበት ስሊፕ ስለሚሰጡን ይህንን ጉዳይ የሚመለከት ማን ነው የሚለው ነገር እዚህ ጋር ብታሳውቁኝ ደስ ይለኛል። በሶስተኛ ደረጃ እንግዲህ አሁንም አንድ ያቀረብነው ፕሮፖዛል አለ። በዚህ ጉዳይ ላይ እናንተ ተነጋግራችሁበት ያን ፕሮጀክታችንን ተረክባችሁ ኢትዮጵያ አየር መንገድ የኢትዮጵያን የሚያንጸባርቀውን
ያዘጋጀነው ሽርቶች አየር መንገዱ ራሱ ወሰሶቹ ለተሳፋሪዎች የመጡ ያንን አንድ ወጥ ኢትዮጵያዊነትን ልብሰው ህዝቡ ሲገባ እንዲገባ ለማድረግ የራሳችሁን በጎ ነገር እንተባበሩ ነው የምንፈልገው። ይሄንንም እንግዲህ የሚያናገረን ሰው ካለ ፕሮጀክቱ ልንሰጣችሁ እንችላለን። እንግዲህ በዚህ ጉዳይ ላይ ዋናው ትልቁ ጥያቄ እኔ በር ክፈቱልን የምትናገኛችሁ ሰዎች በተለይ እኛን በመብራት መፈለግ አለባችሁ። እዚህ ጋር ያለንበት ውጊያ ትልቅ ስለሆነ ፈልጉን፣ አግኙን፣ እኛም እናገኛችሁ የሚለውን ሀሳብ ለማቅረብ ነው። ብዙ ጊዜ ስላልተሰጠኝ ብዙ መናገር ስለማልችል ሰጣችሁ እድል አመሰግናለሁ። ሰላም ላለው ለሚቀጥለው ተናጋሪ እድሉን ስጡልኝ። ቴንኪው ዳዊት። ይህንን መልስ ከማለሳቸው በፊት ለክብርት ዶክተር አንድ ተጨማሪ ስራን በዛ በኩል እየሰራ ነው እና ብዙ የዲያስፖራ አካላት እዚህ እያንዳንዱን የሞተ የቆሰለ የጦር ኃይል አካል እንደዚሁም የክልልም የፋኖንም የሚሊሻዎችንም አካል እያንዳንዱ ዲያስፖራ እያንዳንዱ ቤተሰብን ስፖንሰር የማድረግ ስራ ተጀምሯል። በዛ በኩል ብዙ ሰዎች ተመዝግበዋል። እኔ እንዳጋጣሚ ሆኖ የደረሰኝ ከአፋር የመጣ ቤተሰብ ነው። አንዳንዱ ከጎንደር፣ አንዳንዱ ከጎጃም፣ አንዳንዱ ከወላይታ፣ አንዳንዱ ደግሞ ከኦሮሚያ፣ ከየቦታው የደረሰው አለ። በዛ በኩል ብዙ ኢትዮጵያኖች የተመዘገቡ ነው። እያንዳንዱ ፋሚሊ ስፖንሰር እንድናደርግ እና ያ ፋሚሊ ደግሞ ቀጥታ ከረጂው ጋር ግንኙነት እንዲኖረው እና በየወሩ ገንዘብን እንዲያዋጣ ይሄ ስራ የተሰራው የዚህ የኮሚቴ አባል የሆነው በዳዊት ኮር አማካኝነት እና በሌላ በሱ ስር የተቋቋሙ ኮሚቴዎች አማካኝነት ነው። እስካሁን ወደ 4000 ነው 5000 ቁስለኞች ተረክበናል። የዲያስፖራው ቁጥር በጣም ትንሽ ነው። መመዝገብ አለብን። እስካሁን 1000 አንሞላም። እንረዳለን ብለን የተመዘገብ ነው። ያን ሊንክ እናስቀምጠዋለን ከዌብሳይታችን ጋር። እያንዳንዱ ፋሚሊ እያንዳንዱ ሰው አንዳንድ ፋሚሊ እየወሰደ በየወሩ መርዳት ግዴታ አለበት። ከመቶ ብር ጀምሮ እስከ 300 400 የቻለው እንደ ቤተሰቡ ብዛት እንድታደርጉ አፒል እናደርጋለን። ዶክተር ሂሩት ላንቺ እድሉን እንሰጣለን ከዚህ ቀጥሎ። እሺ፣ አመሰግናለሁ ሁላችሁንም። ጥሩ ውይይት ነበር ያደረግነው። በተለይ እኛ ለእኛም ግብአት ለዝግጅታችን ግብአት የሚሆን ውይይት ነው ያደረግነው እና ሁላችሁንም ላመሰግን ወዳለሁ። እኔ ለመመለስ የፈለግኩት የኢትዮጵያን ይግዙ የሚል ፕሮግራም ጥያቄ ስለነበረ አንዱ የአዲስ አበባ ላይ የተዘጋጀው ትልቁ ዝግጅት ማስታወቂያውን አሁን ለአቶ አለባቸው ልኬለታለሁ። የኢትዮጵያን ይግዙ የሚል የኢትዮጵያ ምርት ብቻ ከባህል እስከ ተፈጥሮ ድረስ ያለው በኢትዮጵያ ውስጥ የሚመረቱና ተፈጥሯዊ ሀብቷን ባህላዊ ሀብቷን የሚመለከት ባዛር እና ኤግዚቢሽን አለ። መክፈቻው ወዳጅነት ፓርክ ነው። በ8 ቦታዎች ነው የተዘጋጀው። የመጨረሻው መዝጊያ ደግሞ ከጥር 17 እስከ 20 ባለው ጊዮን ሆቴል ነው። ይሄ በጣም ትልቅ ዝግጅት ነው። አጠቃላይ የኢትዮጵያን ጉዳይ የምናገኝበት፣ የኢትዮጵያን ምርት፣ የኢትዮጵያን ባህል በአንድ ቦታ የምናገኝበት አብሮ ደግሞ አሁን ወደ አንድ የሚያቆመንን አንድ ላይ የሚያመጡንን እንደ መዝሙር ወይም እንደ ጸሎት መዝሙር የምንጠቀምባቸው ከነጥላውን ጀምሮ ያሉ ዘፈኖች ወይም ሙዚቃዎች የሚካተቱበት ዝግጅት ተዘጋጅቷል እና የኢትዮጵያን ይግዙ ነው የሚለው ራሱ ፕሮግራሙ። እሱን እንደተዘጋጀን ልነግራችሁ ፈልጌ ነው። በጣም ትልቅ ዝግጅት ነው የተዘጋጀ ነው። ሁለተኛው አሁን መጨረሻ ላይ የተናገሩት ማዕረጋቸውን እንዳልሳሳት ዳዊት ስማቸው፣ ማዕረጋቸውን ግን በደንብ አልያዝኩም ይቅርታ። እሳቸው እንዳሉት ዋናው ነገር ዲያስፖራው ሲመጣ በር መክፈት ነው ዋናው ለሁሉም ሰው። እንኳን ደህና መጣችሁ ብቻ ሳይሆን ከመጣችሁ በኋላ ደግሞ በምትፈልጉት አግባብ አገርን ልታግዙ ስለሆነ የምትመጡት በምትፈልጉት አግባብ ከእናንተ ጋር በመሆን በራችንን ክፍት ማድረግ ይጠበቅብናል። ይሄንን ዝግጁ መሆናችንን መግለጽ እፈልጋለሁ። በተለይ ደግሞ ፈንድሬዚንግ የተለያዩ የፈንድሬዚንግ ሲስተሞች ተዘጋጅተዋል። ብሔራዊ ኮሚቴ ደረጃ የተዘጋጃለ፣ በክልሎቹ የተዘጋጃለ፣ በዛ መሰረት የሚሄድ ነው። አሁን በተለይ ከቤተሰብ ቁስለኛ አንጻር የጀመራችሁትም በጣም ትልቅ አካሄድ ነው እሱም።
ሌላው ቀደም አምባሳደርም ስለገለጸው ፈንድሬዚንጉ በዛ መንገድ የሚሄድ ይሆናል። እሱ ብቻ ሳይሆን ስትመጡ በፊት የነበሩ ሚሞሪያችሁን ሁሉ እንድታስታውሱ ለምሳሌ የመጀመሪያው የኢትዮጵያ ሲኒማ ዲጂታላይዝ ተደርጎ ለእናንተ እንዲደርስ ተደርጎ ይመረቃል። እሱ ደግሞ የበለጠ እናንተም እዚህ ኢትዮጵያ ውስጥ ስትመጡ አይረሴ የሆነ ትዝታ እንዲኖራችሁ በተለይ ደግሞ ወደ ሀገራችሁ ስትመጡ ኢትዮጵያ ሀገራችሁ ህዝባችሁ በደንብ የተቀበላችሁ መሆኑን የሚያሳዩ ዝግጅቶችም ያሉበት መሆኑን መግለጽ ፈልጋለሁ። ቀደምም የተቀሳችሁት ዲያስፖራው የድጋፍ ሰልፍ ያላችሁትም ለምሳሌ የስፖርት ዝግጅቶች አሉ። ቀደም እንዳልኳችሁ በኢስት አፍሪካ ደረጃ ከኢትዮጵያ ብቻ ሳይሆን ያው እንዳያችሁት አፍሪካንም አብረን ማሰለፍና አንድ ላይ መቆም ስላለብን ኖ ሞር ኮንሰርት አለ። እነዚህ የእናንተን ጥያቄዎች ይመልሳሉ። በተገቢው መንገድ ደግሞ አሁንም ውይይት ተደርጎ ሌላም ይኖር ከተባለ ማስቀመጥ እንችላለን የሚለውን መናገር ፈልጌ ነው። የኢትዮጵያን ይግዙ የሚለው ግን በደንብ የተዘጋጀ መሆኑና ምትረፍበት መሆኑን ከወዲሁ ላስታውስ ነው። ስለ ጋበዛችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። ስትመጡ በደንብ እንደምንቀበላችሁ በድጋሚ ይገልጻለሁ። አመሰግናለሁ። አቶ አለባቸው ቴንክ ዩ ዶክተር ሂሩት በጣም ነው እናመሰግናለሁ። ሁልጊዜ የኛ ተባባሪ አቶ አለባቸው ባክ ዶክተር ሂሩትንም እንደዚሁ ክብራን እንድታሰናብትልን ቆይታለች። አብራ ላንተ እድሉን ሰጣል። ያው እንደምታውቁት ዶክተር ሂሩት ለሁሉ ታዛዥ ቅን በየዳችሁበት ቦታ ብታገኙት በፍቅር በጓደኝነት በእህትነት ተሽቆጥቁጣ እንደ ባለ ስልጣን አይደለም እናያትኛ እንደ እህትነት ነውና በጣም እናመሰግናት። እንደዚህ አይነት ባለ ስልጣኖችን እግዚአብሔር አብዝቶ ይባርክልን። ዲና ሙፍቲም ቢሆን እንዲሁም ደግሞ የተከበሩት የዲፕሎማቱ ጄኔራል የሁላችንም አምባሳደር የሚል ስም የሰጠናቸው አምባሳደር ታየንም ከልብ እናመሰግናለን። እነዚህን የመሳሰሉ ቅን የሀገሪቱ መሪዎች የሀገሪቱ ተስፋዎች በመኖራቸው እኛም ዲያስፖራዎቹ ልባችንን በሙሉ ልብ አደንድነን ለመስራት ሌት ከቀን ለመድከም መንግስትንም ህዝብንም ወገናችንንም ለማገልገል ዝግጁ ነን። በፈቃደኝነት ነው። ማንንም የሚከፍለን የለም። 2 ሰዓት 3 ሰዓት እየተኛን ነው። ከስራችን ቦታ ላይ እየቀነስን ነው ምንሰራውና የመንግስት ባለ ስልጣኖች ደግሞ ዲያስፖራውን ቀረቡት እንደተባለው ክፍት አድርጉ ቤታችሁን በጋራ ተያይዘን እንድንሰራ ደግሞ በዚህ በኩል መልእክታችንን ተከበርሽው ዶክተር ሂሩት እንደምታስተላልፊልን ተስፋለን። የኛ ፍላጎት ይሄ ነው። በምንጠራችሁ ጊዜ በምንጋብዛችሁ ጊዜ ኢንፎርሜሽን እንድትሰጡን እንድታበረታቱን ጉልበት እንድትሆኑን እንድታገዙን ስለሆነ ይሄን መልእክትም እንደምታስተላልፉልን ተስፋ እናደርጋለን። ስለነበረን ቆይታ አብረሽን ከኛ ጋራ ሁሉ ጊዜ በምንጠራይ ሰዓት ጊዜሽን ቆጥበሽ ለምታረጋግልን ሁሉ እግዚአብሔር በበረከት ቤትሽን ይምላ እናመሰግናለን። እንዲሁም ክብራ ላደረክሽልን ሁሉ በዚህ በዲያስፖራው ኮሚኒቲ ስም ከፍተኛ የሆነ ምስጋናችንን እናቀርባለን። በሌላ ጊዜ እስከምናገኛችሁ ለታችሁንም ባክብሮት እንሸኛለን እናመሰግናለን። በመላው ዓለም ያላችሁ በተለይም ኢትዮጵያ ውስጥ ያላችሁ የአፋር ክልል እንዲሁም ደግሞ የአማራ ክልል ከፍተኛ ባለ ስልጣኖች ስልካችኋለን። እናንተን በተለያየ ጊዜ አግንተን ከእናንተ ጋር ለመወያየት ኮሚቴው በሚወስነውና በሚሰጠኝ መመሪያ መሰረት እየደወልኩኝ እናገኛችኋለን። እስከዚያው ጊዜ ድረስ እናንተም ጊዜያችሁን ሰውታችሁ በዚህ አጭር ጊዜ ውስጥ ከኛ ጋር በመሳተፋችሁ በጣም እናመሰግናለን። በጣም መሽቷል እናንተ ጋር እናንተም